ሰላም እንዴት ናችሁ? እኔ ፓፒዮ ነኝ። ይሄ ፓፒዮን ኢምፓየር ኢንሹራንስ ዩቲዩብ ቻናል ነው። ቴራፒ 3 ፋርማሲ ክሊኒካል ፋርማሲ ፎርዝ ይር ፈርስት ሴሚስተር የሚሰጥ ኮርስ ነው። በዚህኛው ሲሪየስ የምናየው ማስሎስኬታል ዲስኦርደር ፋርማኮቴራፒ ነው። 4 ኮንቴንቶች አሉት። ኦስቲዮ ፖሮሲስ፣ ኦስቲዮ አርትራይተስ፣ ሪማቶይድ አርትራይተስ እና ጎት ኤንድ ሃይፐርዩሲሚያ የምንለው ማለት ነው። ሰው ከነዚህ ከአራቱ ኮንቴንቶች ኦስቲዮፖሮሲስ ነው ትንሽ ሰፋ የሚለው 50 ስላይድ አጠቃላይ 140 ስላይድ ነው። ኦስቲዮፖሮሲስ ነው ትንሽ ሰፋ የሚለው ሌሎቹ የሆነ አክል አጠር ይላሉ ማለት ነው። ሶ በዚህኛው ቪዲዮ we will see about osteoporosis. So what is osteoporosis ስንል it is a disease characterized by a low bone mineral density. So የቦን ሚነራል ዴንሲቲ በጣም ሲያንስ ዴንሲቲው በጣም ሲያንስ ወይም ቦን ውስጥ ያሉት ሚነራሎች ሲያንሱ ብዛታቸው ሲያንስ low bone mineral density ይሆናል ማለት ነው። So that low bone mineral density may lead to fracture in a later case. So this kind of disease is known as osteoporosis. Mainly it is common in postmenopausal women as well as a men greater than 65 age are prone for this osteoporosis. So it is defined as a disease characterized by a low bone density and weakening of bone tissues associated with increase in fragility and vulnerability to fracture. So low የሆነ ቦን ዴንሲቲ ካለውና ሚነራል ዴንሲቲ በጣም ከቀነሰ it will be vulnerable to fracture አይደለ? ፍራክቸር ለመሰበር ቦኑ ኢዚሊ ይሰበራል ማለት ነው። ስለዚህ based on WHO's definition osteoporosis ምንድነው? እሱ የመጀመሪያው it is a disease characterized with what? With a low bone density. low bone density ያለውና ይሄ low bone density ያለው ማለት ደግሞ it makes it to be vulnerable to fracture ማለት ነው። skeletal weakness leads to fracture with a minor or inapparent trauma, particularly in the thoracic, lumbar, wrist and hip ማለት ነው። particularly ደግሞ ይሄ thoracic area ላይ lumbar spine, wrist እና ሂፓችን ላይ ፍራክቸር ያመጣል ማለት ነው። ይሄ skeletal weakness የአጥንታችን መሳሳት ማለት ነው። acute or chronic back pain is common. ልክ ኦስቲዮፖሮሲስ ያለባቸው ሰዎች አኪዩት ወይም ክሮኒክ ባክ ፔን ሜንሊ ኮመን ነው ማለት ነው። ባክ ፔን ኦስቲዮፖሮቲክ ፍራክቸር ካን ሊድ ቱ ኢንክሪዝድ ሞርቢዲቲ ኤንድ ሞርታሊቲ ኤንድ ዲክሪዝድ ኳሊቲ ኦፍ ላይፍ። ሶ አንድ ኦስቲዮፖሮሲስ ያለበት ሰው ሞርቢዲቲ እና ሞርታሊቲ ሬቱ ከፍተኛ ነው ማለት ነው። ኢቲዮሎጂ ዋኮዝ አሁን ምንድነው እሱ ይሄን ኦስቲዮፖሮሲስ ወይም ይሄንን ሎው ቦን ሚነራል ዴንሲቲ ያመጣው የአጥንት መሳሳት ስኬለታል ዊክነስን የሚያመጣው ምንድነው እሱ ብለን ስናስብ ሁለት ነገሮች ናቸው ያሉት። ፕራይመሪ ኦስቲዮፖሮሲስ አለ፣ ሰከንዳሪ ኦስቲዮፖሮሲስ አለ። ፕራይመሪ ኦስቲዮፖሮሲስ የምንለው ከኢስትሮጂን ዴፊሽንስ ጋር ነው የሚገናኘው፣ ከካልሲየም ዴፊሽንስ ጋር፣ ከቪታሚን ዲ ዴፊሽንስ ጋር ከነዚህ ጋር የሚገናኝ ሲሆን ፕራይመሪ ኦስቲዮፖሮሲስ እንለዋለን። ከሃይፖጎናዲዝም ጋር የሚገናኝ ከሆነ፣ ከአልኮሆል ጋር የሚገናኝ፣ ከሲጋሬት ጋር የሚገናኝ ከሆነ ወይም ግሉኮኮርቲኮስቴሮይዶችን በጣም አብዝተን የምንወስድ አይነት ሰዎች ከሆነን ሰከንዳሪ ኦስቲዮፖሮሲስ ነው ማለት ነው። ሶ ፕራይመሪ ኦስቲዮፖሮሲስ ከ95% በላይ የሚሆኑት ኦስቲዮፖሮቲክ ፔሸንቶች ለፕራይመሪ ኦስቲዮፖሮሲስ ናቸው ተጋላጭ የሆኑት ሴቶች ማለት ነው። ወንዶች ደግሞ ከ80% በላይ። ሰከንዳሪ ኦስቲዮፖሮሲስ ደግሞ 5% የሚሆኑት ሴቶች ተጋላጭ ይሆናሉ ለሰከንዳሪ ኦስቲዮፖሮሲስ፣ ወንዶች ደግሞ እስከ 20% ማለት ነው። ሞስት ኬዝ ኦከርስ ኢን ፖስት ሜኖፖዛል ውመን ኤንድ ኦልደር ሜን አባቭ 65 ይርስ። ቅድም እንዳልነው አብዛኛው የኦስቲዮፖሮቲክ ፔሸንቶች ፖስት ሜኖፖዛል ውመን ናቸው ማለት ነው እና ወንዶች ደግሞ ከ65 ዓመት በላይ። ኮንትሪቢዩቲንግ ፋክተር ሶ አስ ለፕራይመሪ osteoporosis what are the contributing factors ስንል estrogen deficiency, decreased calcium intake, low vitamin D level, secondary hyperparathyroidism in response to hypocalcemia, low blood calcium level ማለት ነው። ሶ እንዴት ነው እሱ እነዚህ contributing factor የሚሆኑ ስንል እንዳልነው ፕራይመሪ ኦስቲዮፖሮሲስ ሲሆን ከ5% በላይ ፖስት ሜኖፖዛል ሴቶች የሚጠቁበት ምክንያት ለምንድን ነው? እሱ አፍተር ፖስት ሜኖፖዛል ኤስትሮጅን ዴፊሽንሲ ይኖራል። ኤስትሮጅን የሆነ አክል ያንሳል የኤስትሮጅን ሌቭል ማለት ነው። ስለዚህ የኤስትሮጅን ሌቭል ማነሱ ፎር ኦስቲዮፖሮሲስ ምክንያት ይሆናል ማለት ነው። ሌላው ዲክሪዝ ካልሲየም ኢንቴክ ማይት ቢ ዘ ኮዝ ፎር ፕራይመሪ ኦስቲዮፖሮሲስ። ይሄኛው ካልሲየም ኢዝ ዋን ኦፍ ዘ ኢሴንሻል ሚነራልስ ዛት አር ፋውንድ ኢን አወር ቦን አይደለ? አጥንታችን ውስጥ ካሉት ኢሴንሻል የሆኑ ሚነራሎች አንዱ ካልሲየም ነው።
ስለዚህ ካልሽየም ከቦናችን ውስጥ ማነስ የለበትም። ካልሽየም ከቦን ውስጥ የሚያንስ ከሆነ ኦስቲዮፖሮሲስ ያጋጥመናል ማለት ነው። ሌላው ሎ የሆነ ቪታሚን ዲ ሌቨል ሲኖር፣ ይሄስ እንዴት ነው ስንል ቪታሚን ዲ ዋናው ስራው ሰውነታችን ካልሽየምን አብዞርቭ እንዲያደርግ ኢንሄንስ ማድረግ ማበረታታት ነው። ስለዚህ ሰውነታችን ካልሽየምን አብዞርቭ እንዲያደርግ ቪታሚን ዲ መኖር መቻል አለበት። ስለዚህ የቪታሚን ዲ እጥረት ካለ ሰውነታችን በቂ የሆነ ካልሽየምን አብዞርቭ አያደርግም ማለት ነው። ሰውነታችን በቂ የሆነ ካልሽየምን አብዞርቭ ካላደረገ በቂ የሆነ ካልሽየም ወደ ቦናችን ውስጥ አይገባም። በቂ የሆነ ቦን ወደ ካልሽየም ውስጥ ካልገባ ቦናችን ውስጥ ያለው የሚኒራል ዴንሲቲ ያንሳል። ቦናችን ውስጥ ያለው የሚኒራል ዴንሲቲ አነሰ ማለት ደግሞ ፍራክቸር እና ዊክነስ ይኖራል ማለት ነው። ሌላው ሃይፐር ፓራታይሮይዲዝም ሲኖር ነው። ይሄ ሃይፐር ፓራታይሮይዲዝም የምንለው በተለይ ኪድኒ የማይሰራ ከሆነ እና ብለዳችን ውስጥ ያለው የካልሽየም ሌቭል በጣም ሲያንስ ፓራታይሮይድ ሆርሞኖች ይመረታሉ በብዛት ማለት ነው። ስለዚህ እነዚህ ፓራታይሮይድ ሆርሞኖች በብዛት ሲመረቱ ከአጥንት ውስጥ ይሄዱና ካልሽየምን ያወጡታል ማለት ነው። ምክንያቱም ብለድ ውስጥ ያለው የካልሽየም ሌቭል ሳፊሸንት መሆን ስላለበት ማለት ነው። እነዚህ ፒቲኤቾች ማኔጅ የሚያደርጉት ሬጉሌት የሚያደርጉት ብለድ ውስጥ ያለውን ካልሽየም ሌቭል ነው። ስለዚህ ብለድ ውስጥ ያለው ካልሽየም ሌቭል ማነስ የለበትም። ሲያንስ ፒቲኤቾች በጣም ይመረቱና ሁለት ቦታ ሄደው አክት ያደርጋሉ። የመጀመሪያው አጥንት ነው፣ ሁለተኛው ኪድኒ ላይ ነው ሄደው አክት የሚያደርጉት። ኪድኒ ላይ ካልሽየም ሪዞርቢሽን ነው፣ ካልሽየም ሪአብዞርቢሽንን ኢንሄንስ ያደርጋሉ። ዌራዝ ኢን ዲ ቦን ካልሽየም ኤክስክሪሽንን ወይም ካልሽየም ከቦን እንዲወጣ ያደርጋሉ ማለት ነው ፒቲኤቾች። ሶ ዶስ አር ዲ ኮንትሪቢዩቲንግ ፋክተር የምንለው በዚህ ምክንያት ነው። ሜጀር ሜካኒዝም ኢዝ ኢንክሪዝድ ቦን ሪዞርፕሽን which results in decreased bone mass and microarchitectural deterioration። so እነዚህ ኮዞች እንዳሉ ሆኖ ሁሉ ከላይ የጠቀስናቸው ሜጀር ሜካኒዝሙ ግን ኢንክሪዝድ ኢን ቦን ሪዞርፕሽን ነው። ቦን ሪዞርፕሽን ምንድነው? እሱ ቦናችን ውስጥ ሁለት አይነት ሴሎች አሉ፣ ኦስቲዮክላስት እና ኦስቲዮብላስት የምንላቸው ሴሎች ማለት ነው። ቦን ሪዞርፕሽንን የሚያመጣው ደግሞ ኦስቲዮክላስት ነው። ዲፎርሜሽን ማለት ነው፣ ዲግራዴሽን ማለት ነው። ሶ ዲግራዴሽን ወይም ዲፎርሜሽን ወይም ቦን ሪዞርፕሽን ሜን ኮዝ ወይም ሜን ሜካኒዝም ኦፍ ፕራይመሪ ኦስቲዮፖሮሲስ ነው ማለት ነው። ሶ ሰከንደሪ ኦስቲዮፖሮሲስ ስንል ምንድነው? እሱ ሜን ኮዝ ቅድም እንዳልነው ዊዝ ሃይፖጎናዲዝም፣ ግሉኮኮርቲኮይድ ዩዝ እና አልኮሆሊዝም፣ እነዚህ ሶስቱ ሜን ኮዞች ናቸው ማለት ነው። ሃይፖጎናዲዝም ስንል ዲሚኒሽድ ፈንክሽናል አክቲቪቲ ኦፍ ዘ ጎናድስ። ሶ ጎናድስ በጣም ፈንክሽናል አክቲቪቲያቸው ሲያንስ ሃይፖጎናዲዝም ይሆናል። ይሄ ሃይፖጎናዲዝም ኢትሊድስ ቱ ሰከንደሪ ኦስቲዮፖሮሲስ እና the function of test and ovary በጣም ሲያንስ ወይም in case of ሃይፖጎናዲዝም ሰከንደሪ ኦስቲዮፖሮሲስ ይኖራል ማለት ነው። ሌላው ለረጅም ጊዜ ግሉኮኮርቲኮይዶችን የምንጠቀም ሲሆንና በጣም ክሮኒክ የሆነ አልኮል ድሪንከር ስንሆን ሌላው ምንድነው? እሱ ሞስት ኮመን ኮዝ ኦፍ ድረግ ኢንዲዩስድ ኦስቲዮፖሮሲስ የሚባለው ደግሞ ግሉኮኮርቲኮይድ ዩዝ ነው። ይሄ ግሉኮኮርቲኮይድ በብዛት ለረጅም ጊዜ ስንጠቀም በራሱ ምን ሊያመጣ ይችላል? ኦስቲዮፖሮሲስ ሊያመጣ ይችላል ማለት ነው። ሶ ሌሎች ድረጎች አሉ ኦስቲዮፖሮሲስ ሊያመጡ የሚችሉ ግን በብዛት ድረግ ኢንዲዩስድ ኦስቲዮፖሮሲስ የሚመጣው በግሉኮኮርቲኮይድ ነው ማለት ነው። ሜጀር ሪስክ ፋክተርስ አዝ ዲፋይንድ ባይ WHO። ሶ WHO ወርልድ ሄልዝ ኦርጋናይዜሽን ምንድናቸው ኦስቲዮፖሮሲስ ያጥንት መሳሳትን የሚያመጡት ሪስክ ፋክተሮች ብሎ የሚያስቀምጣቸው የመጀመሪያው ሎው ቦን ሚነራል ዴንሲቲ ሲኖር፣ ሶ ሎው ቦን ሚነራል ዴንሲቲ። ሁለተኛው ቢይንግ ፊሜል ባይ ኢትሰልፍ ሴት መሆን። ምክንያቱም ለምንድነው ሴት መሆን ለኦስቲዮፖሮሲስ ተጋላጭ የሚያደርገው? ወንዶች ቦን ሚነራል ዴንሲቲያቸው ከፍተኛ ነው ከሴቶች ይልቅ ማለት ነው። ይሄኛው ኢት ማይት ቢ ዘ ኮዝ። ሌላው እድሜ በተለይ ወንዶች ከ65 በላይ፣ ሴቶች ደግሞ ፖስት ሜኖፖዛ ላይ ነው ኦስቲዮፖሮሲስ ዴቨሎፕ የሚያደርጉት። ዌይት፣ ኢትኒሲቲ፣ ፐርሰናል ሂስትሪ ኦፍ ፍራጂሊቲ፣ ፍራክቸር አዛን አደልት ፍራክቸር ካለ በወጣትነት እድሜ፣ ፋሚሊ ሂስትሪ ኦፍ ኦስቲዮፖሮቲክ ፍራክቸር ካለ፣ ሎ ቦዲ ማስ ኢንዴክስ ካለ፣ ሎ ቦዲ ማስ ኢንዴክስ ካለ፣ ፓስት ኦር ፕሬዘንት ኦራል ግሉኮኮርቲኮይድ ዩዝ ካለ፣ ሲጋሬት ስሞኪንግ እና ኤክሰሲቭ የሆነ አልኮሆል ኢንቴክ ካለ፣ እነዚህ አጠቃላይ ሜጀር የሆኑ ሪስክ ፋክተሮች ናቸው ማለት ነው ለኦስቲዮፖሮሲስ። ሶ ሜዲካል ኮንዲሽኖችስ ምንድን ናቸው ከኦስቲዮፖሮሲስ ጋር የሚገናኙት ስንል there are a lot of medical conditions that are associated with osteoporosis. among those alcoholism ካለ፣ CKD chronic kidney disease፣ cystic fibrosis፣ DM eating disorder፣ GI gastrectomy፣ malabsorption syndrome፣ hematology disorder፣ hyperparathyroidism፣
ሃይፐርታይሮይዲዝም፣ ሃይፖጎኖዳል ስቴት፣ ኦርጋን ትራንስፕላንቴሽን፣ ስኬሌታል ካንሰር፣ ማይሎማ ካለ እነዚህ ሁሉ they are medical conditions that are associated with osteoporosis or low bone mass። ግን እንዴት አድርገው ነው አሶሺየት የሚሆኑ ስንል ለምሳሌ አሁን ክሮኒክ ኪድኒ ዲዚዝ ስንል አንድ ሰው በጣም ክሮኒክ ኪድኒ ዲዚዝ ካለው ኪድኒው ፊልተር ማያደርግ ከሆነ በስርዓት ክሮኒክ ኪድኒ ዲዚዝ ካለ ምን ይኖራል ማለት ነው? ካልሲየም በስርዓት ሪአብዞርብ አይደረግም እና ካልሲየም በስርዓት ሪአብዞርብ የማይደረግ ከሆነ ብለድ ውስጥ ያለው የካልሲየም ሌቭል በጣም ያንሳል። ብለድ ውስጥ ያለው የካልሲየም ሌቭል በጣም ሲያንስ ደግሞ ኤክስትራ የሆኑ ፒቲኤች ፓራታይሮይድ ሆርሞኖች ይመረታሉ። እነዚህ ኤክስትራ ፒቲኤቾች ሄደው ሁለት ቦታ አክት ያደርጋሉ። አንደኛ ኪድኒ ላይ አክት ያደርጋሉ፣ ሁለተኛ ቦን ላይ ሄደው አክት ያደርጋሉ። ቦን ላይ ፒቲኤቾች አክት ሲያደርጉ የካልሲየምን ኮንቴንት ከቦን ወደ ብለድ ይወስዳሉ ማለት ነው። ለምንድን ነው እሱ የሚወስዱት? ብለድ ውስጥ ካልሲየምን ሬጉሌት ማድረግ ስላለባቸው ማለት ነው። ስለዚህ አንድ ሰው ክሮኒክ የሆነ ሲኬዲ ካለበት ሌቭሉ ብለድ ውስጥ ያለው የካልሲየም ሌቭል ያንሳል። በዚህ ምክንያት ፒቲኤቾች ይመረታሉ። ፒቲኤቾች ደግሞ ካልሲየምን ከየት ይወስዳሉ? ሄዶ ሁለት ቦታ ነው አክት የሚያደርገው ኪድኒ ላይ ሄዶ አክት ሲያደርግ ካልሲየምን ሪአብዞርቭ ማድረግ ነበረበት። ግን ደግሞ ካልሲየም ኪድኒዋ ሪአብዞርቭ የማድረግ አቅሟ ደክሟል ኢንዲዚዝ ስለሆነች ማለት ነው። ስለዚህ ሄዶ ኪድኒ ላይ አክት አድርጎ ካልሲየምን ሪአብዞርቭ አድርጎ የብለድ ካልሲየም ሌቭልን ሬጉሌት ማድረግ የማይችል ከሆነ ሄዶ ማን ላይ ነው አክት የሚያደርገው? ላስት ቾይስ ቦን ላይ ነው ሄዶ አክት የሚያደርገው ማለት ነው። ቦን ላይ ሄዶ ፒቲኤች አክት ሲያደርግ ከቦን ምንን ያወጣል? ካልሲየምን ያወጣል። ከቦን ካልሲየምን ማውጣት ደግሞ ምንድነው እሱ የቦንን ሚነራል ዴንሲቲ ይቀንሰዋል ማለት ነው። ዳያቤቲስ ሜሊተስም የምንድነው እሱ የሚያደርገው የኦስቲዮ ክላስት አክቲቪቲን ኢንሄንስ ያደርጋል አዝ ዌል አዝ የኦስቲዮብላስት አክቲቪቲን ደግሞ ኢንሂቢት ያደርጋል ማለት ነው። በዚህ ሜካኒዝም ዳያቤቲስ ሜሊተስም ሎ የሆነ ቦን ማስ ያመጣል ማለት ነው። ኢቲንግ ዲስኦርደር ላይክ ቪታሚን ዲ ዴፊሽንስ ካለ፣ ካልሲየም ዴፊሽንስ ወይም ምግባችን ውስጥ ካልሲየም በብዛት ከሌለ ኢቲንግ ዴፊሽንስ ባይ ኢትሰልፍ ኦስቲዮፖሮሲስ ሊያመጣ ይችላል። ጋስትሬክቶሚ ካለ ምናልባት ማልአብዞርፕሽን ሲንድሮም ጋስትሬክቶሚ ካለ፣ ጂአይ ትራክ ፕሮብሌሞች ካሉ ደግሞ ምንድነው እሱ ኢንተስታይናል ካልሲየም አብዞርፕሽን ያንሳል ማለት ነው። ስለዚህ ኢንተስታይናል ካልሲየም አብዞርፕሽን ካነሰ ደግሞ አጌን ካልሲየም ኢን ብለድ ያንሳል፣ ወደ ቦን የሚሄደው ካልሲየም ያንሳል። ሄማቶሎጂክ ዲስኦርደሮች ካሉ ሃይፐርፓራታይሮይዲዝም ቅድም እንዳልነው ሃይፐርፓራታይሮይዲዝም ወይም ሃይፐርታይሮይዲዝም ካለ ፒቲኤች በጣም ይመረታል ማለት ነው። ስለዚህ ፒቲኤች በጣም ሲመረት ደግሞ ሄዶ ቦን ላይ አክት አድርጎ ከቦን ካልሲየምን ያወጣል። እነዚህ ሁሉ ስኬሌታል ካንሰር ማይሎማ ካለ ለምሳሌ አሁን ማይሎማ ደግሞ ስንል ካንሰር ምንድነው የሚያደርጉት? ካንሰሮች በብዛት ፒቲኤች ሪሌትድ ፕሮቲን ሪሊዝ ያደርጋሉ። ይሄ ፓራታይሮይድ ሆርሞን ሪሌትድ ፕሮቲን ከፒቲኤች ጋር የሚመሳሰል ፕሮቲን ይለቃሉ ብለድ ውስጥ ማለት ነው። ስለዚህ ይሄ ከፒቲኤች ጋር ስለሚመሳሰል ቦን ላይ አሁንም ይሄድና አክት ያደርጋል። ቦን ላይ አክት ሲያደርግ አሁንም ካልሲየምን ያወጣል ማለት ነው። እሱ ብቻ አይደለም ፒቲኤቾች ክላስት ይሄ ኦስቲዮክላስትን አክቲቬት ያደርጉታል ማለት ነው። ቢኮዝ ኦፍ ዚስ ኦስቲዮፖሮሲስ ይመጣል ማለት ነው። Here many tumors secrete PTH related proteins, parathyroid hormone related proteins, which binds to the PTH receptor in the bone and in the renal tissues, leading to increased bone resorption and renal tubular reabsorption. So alcoholoች ቀደም እንዳልነው they increase bone resorption by increasing rankle and decreases bone formation by inhibiting signaling pathway and increasing oxidative stress that result in osteoblast apoptosis. Patients with alcohol problem might also have a poor nutrition, decreased calcium absorption, altered vitamin D metabolism, and have a balance impairment resulting in a more fails and fracture. ስለዚህ አልኮል የሚጠጡ ሰዎች በሁለት ሜካኒዝም የመጀመሪያው ምንን ኢንክሪዝ ያደርግልናል? ቦን ሪዞርፕሽንን ይጨምርልናል። ቦን ሪዞርፕሽን ጨመረ ማለት ደግሞ ቦን ዲግሬድ ሆኗል፣ ኦስቲዮፖሮሲስ ይኖራል ማለት ነው። አጌን ምንን ኢንሂቢት ያደርጋል? ብላስት ወይም ቦን ፎርሜሽን ደግሞ ኢንሂቢት ያደርግልናል ማለት። ስለዚህ ቦን ፎርሜሽንን ኢንሂቢት አድርጎ ቦን ዲግራዴሽንን ወይም ሪዞርፕሽንን ኢንሄንስ የሚያደርግ ከሆነ አልኮሆል ኦስቲዮፖሮሲስ ያመጣል ማለት ነው። ሌላ ቪታሚን ዲ ዴፊሽንስ ካለ ቅድም እንዳልነው የሰውነታችን ካልሲየም አብዞርቭ እንዲያደርግ የሚጠቅመው ቪታሚን ዲ ነው። ስለዚህ ቪታሚን ዲ ዴፊሽንስ ካለ ኢት ማይት ቢ ዘ ኮዝ። ሌላው
ፌሊየር ካለ የተለያዩ ኦርጋኖች ፌል የሚያደርጉ ከሆነ ለምሳሌ ሊቨራችን ፌል የሚያደርግ ከሆነ ኦስቲዮፖሮሲስ ሊመጣ ይችላል ማለት ነው። ለምሳሌ people with cirrhosis failure have difficulties in absorbing vitamin D. They have a high risk of developing osteoporosis. Vitamin D helps the body absorb calcium, which is an essential mineral for bone density ማለት ነው። ዳያቤቲስ ሜሊተስ ያለባቸውም ሰዎች በሁለት መንገድ ኦስቲዮክላስት ፋንክሽንን በመጨመር ኦስቲዮብላስትን ደግሞ በመቀነስ ማለት ነው። ኦስቲዮብላስት ማለት ፎርሜሽን ኦፍ ቦን ማለት ነው። እነዚህም በመቀነስ ኦስቲዮፖሮሲስ ያመጣሉ። ቦን ሎስ ወይም ደግሞ ትራንስፕላንት አፍተር ይሄ ቦን ትራንስፕላንት ካደረግን በኋላ ቦን ሎስ ካለ ትራንስፕላንት ካደረግን በኋላ if there is a bone loss it is related to the adverse effect of immunosuppressant on bone remodeling and bone quality because of immunosuppressant ነው bone loss የሚኖረው ማለት ነው። so እነዚህ they are selected medication associated with increased bone loss or bone fracture ማለት ስለዚህ ከቦን ፍራክቸርን የሚጨምሩ ወይም ቦን ሎስን ከሚጨምሩ መድኃኒቶች መካከል ዋናዎቹ ወይም የሚታወቁት እነዚህ ናቸው። ላይክ አንቲኮንቨልሰንት ቴራፒ እነ ፌኒቶይን፣ ፌኖባርቢታል፣ እነ ፉሬሲማይድ፣ እነ ግሉኮኮርቲኮይድ ፎር ኤ ሎንግ ፔሪድ መጠቀም፣ አንፍራክሽኔትድ ሄፓሪን፣ ሎ ሞለኪውላር ሄፓሪን፣ ሚድሮክሲ ፕሮጀስትሮን አሲቴት፣ ዲፖት አድሚኒስትሬሽን፣ ፕሮቶን ፓምፕ ኢንሂቢተር ፎር ኤ ሎንግ ተርም ቴራፒ ስንጠቀም እነዚህ መድኃኒቶች አጠቃላይ እነ ፌኖባርቢታል፣ ፉሬሲማይድ፣ ግሉኮኮርቲኮይድ፣ ሎ ሞለኪውላር ዌይት ሄፓሪን፣ ሚድሮክሲ ፕሮጀስትሮን አሲቴት እነዚህ አጠቃላይ ቦን ሚነራል ዴንሲቲን በመቀነስ ኦስቲዮፖሮሲስን የማምጣት አቅም አላቸው ማለት ነው። ሶ ፓቶፊዚዮሎጂ ስታርቲንግ ፍሮም ዘ ኮዝ እንዴት ነው እሱ ወደ ዲዚዝነት ዴቨሎፕ የሚያደርገው ኦስቲዮፖሮሲስ ስንል ሜንሊ ኦስቲዮፖሮሲስ ስንል የአጥንት መሳሳት አይደለ። አጥንት ሁለት ሴሎች አሉት ኦስቲዮብላስት እና ኦስቲዮክላስት። ኦስቲዮብላስት ቦን ፎርሜሽን ላይ የሚሳተፉ ሴሎች ናቸው። ኦስቲዮክላስት ደግሞ ቦን ዲግሬዴሽን ወይም ቦን ሪዞርፕሽን ላይ የሚሳተፉ ሴሎች ናቸው። እነዚህ ሁለቱ ታይፕስ ኦፍ ሴሎች ሬጉሌት የሚደረጉት በአራት ሆርሞኖች ነው። የመጀመሪያው ፓራታይሮይድ ሆርሞን ፒቲኤች ነው። ሁለተኛው ካልሲቶኒን ነው። ሶስተኛው ኢስትሮጅን ነው። አራተኛው ደግሞ ቪታሚን ዲ ነው። ሶ ፒቲኤች ቅድም እንዳልነው ቦን ላይ ሄዶ አክት አድርጎ ከቦን ካልሲየምን ያወጣል። ካልሲቶኒን ካልሲየም ሲበዛ ማለት ነው። ኢስትሮጅን ቅድም እንዳልነው፣ ቪታሚን ዲም ቅድም እንዳልነው ሜካኒዝም ኦፍ አክሽኑ ማለት ነው። ሶ ፒክ ቦን ማስ ኢን ሜን ኤንድ ውማን ኦከርስ ባይ ዘ ሚድ 20 ሶ ፒክ የሆነ ቦን ሚነራል ዴንሲቲ አንድ ሰው የሚኖረው አት ሚድ 20ስ ነው ወይም ይሄ በ25 26 እድሜው ላይ ነው እና ከዚህ በኋላ ለ10 አመት ስታቲክ ዳት ፒክ ቦን ዴንሲቲ ቋሚ ሆኖ ለ10 አመት ይቀጥላል ማለት እስከ 35 እስከ 36 እድሜ አካባቢ ማለት ነው። ሶ ከ10 አመት በኋላ በ0.3 እስከ 0.5% ፐር ኢየር እየቀነሰ ነው የሚሄደው ቦን ሚነራል ዴንሲቲ ማለት ነው። ሬቱ ከ0.3 እስከ 0.5% ፐር ኢየር ቦን ሚነራል ዴንሲቲ እየቀነሰ ነው የሚሄደው። ሀያዎቹ እኩሌታ አካባቢ ላይ ማክሲመም የሆነ ቦን ሚነራል ዴንሲቲ ያለን እስከ 25 እስከ 26 አካባቢ። ከዛ በኋላ ለ10 አመት አዳት ማክሲመም ሚነራል ዴንሲቲ እንቆያለን። ከዛ በኋላ ከ10 አመት በኋላ ማለት ነው ቦን ሚነራል ዴንሲቲ ከ0.3 እስከ 0.5% ፐር ይር እየቀነሰ ይሄዳል። ፖስት ሜኖፖዛል ደግሞ ከሆነ ከ3 እስከ 5% ፐር ይር እየቀነሰ ይሄዳል ማለት ነው። ሌላው ሜን ሃቭ ሃይ ቦን ማስ ዳን ውመን ብላክ ሪችስ ሃየር ቦን ማስ ዛን ዋይትስ ኢን ኤዥያን ጥቁሮች በጣም ሃይ የሆነ ቦን ማስ አላቸው ከዋይቶች እና ከኤዥያኖች ውጪ ማለት ነው፣ ከኤዥያኖች በላይ ማለት ነው። ኦስቲዮፖሮቲክ ቦን ሎስ አፌክትስ ኮርቲካል ኤንድ ትራቢኩላር ካንስለስ ቦንስ። ኦስቲዮፖሮቲክ ቦን ሎስ ካለ ኢት አፌክትስ ዲ ኮርቲካል ኤንድ ትራቢኩላር ወይም እነዚህ ካንስለስ ቦን የምንላቸውን አፌክት ያደርጋሉ ማለት ነው። the cortical thickness and the number and the size of trabeculae ማለት ነው። so what are the clinical presentation of osteoporosis ስንል ክሊኒካሊ ኦስቲዮፖሮሲስም
ፕሬዘንት የሚያደርጉልን ፕሬዘንቴሽኖች ምንድናቸው ስንል ጀነራል ሲምፕተም እና ሳይን አለ። ጀነራል ክሊኒካል ፕሬዘንቴሽኑ ብዙም ጊዜ ሲምፕቶማቲክ አይደለም። ኦስቲዮፖሮሲስ ያጥንት መሳሳት የሆነ ሲምፕተም አያሳይም አይደለ? አሲምፕቶማቲክ ነው አንለስ they experience a fragile fracture ከሌለ በስተቀር ማለት ነው። ፍራክቸር ወይም ስብራት ከሌለ በስተቀር የአጥንት መሳሳት የሆነ ሲምፕተም የለውም፣ አሲምፕቶማቲክ ነው። ግን የአጥንት ስብራት ካለ ፍራክቸር ካለ ግን it might be a general symptom. so ሌላው pain at the site of the fracture or immobility fracture ካለ there will be pain አይደለ? ስለዚህ pain ይኖራል ማለት ነው። this sign shortened የሆነ statural ይኖራል። ኪፎሲስ እና ሎርዶሲስ ይሄ ኪፎሲስ ሲንል ጎንበስ ያጫንቃቸው ወደ ታች ጎንበስ ያለ ይሄ አጥንታቸው አክርክሪት አጥንታቸው የተጣመመ ኖርማል ያልሆነ ማለት ነው ኪፎሲስ ሲንል። vertebral hip wrist and forearm fracture might be the sign. so እንዴት ነው ዲያግኖዝድ የሚደረገው ስንል ኦስቲዮፖሮሲስ ሜንሊ ሜዠር ነው የሚደረገው ቦን ሚነራል ዴንሲቲ ማለት ነው። ቦን ሚነራል ዴንሲቲ ሜዠር በማድረግ የቦን ሚነራል ዴንሲቲ ከ-2.5 በታች ሲሆን አንድ ሰው ኦስቲዮፖሮሲስ አለበት እንላለን። ሶ በምንድነው እሱ ሜዠር የሚደረገው? ቦን ሚነራል ዴንሲቲ ጁዋል ኢነርጂ ኤክስሬይ አብዞርቪሜትሪ በሚባል ሲስተም ነው ማለት ነው። ጁዋል ኢነርጂ ኤክስሬይ አብዞርቪሜትሪ በሚባል ስታንዳርዳይዝድ በሆነ አፕሮች ሜዠር ይደረጋል። ቦን ሚነራል ዴንሲቲ ሜዠር ሲደረግ ከአንድ ነጥብ ከ-1 አፕ ቱ -2.5 ከሆነ በሁለቱ መካከል ከሆነ ያለው ቲስኮሩ ኦስቶፒኒያ ነው የምንለው። ከ-2.5 በታች ከሆነ ደግሞ ያለው ቲስኮር ዊ ኮል ኢት ኦስቲዮፖሮሲስ እንለዋለን። ሶ ኦስቲዮፖሮሲስ እንለዋለን ማለት ነው። ስለዚህ ሁለት ናቸው። ከኦስቲዮፒኒያ የምንለው አለ አስ ዌል አስ ኦስቲዮፖሮሲስ የምንለው አለ ማለት። ኦስቲዮፒኒያ በጣም ሲያንስ ነው ይሄኛው ቦን ሚነራል ዴንሲቲ ሲያንስ ከስንት እስከ ስንት ሲሆን ነው ሪዚቲ ስኮሩ? ከ-1 አፕ ቱ -2.5 ሲሆን ማለት ከ-2.5 በታች ሲሆን ደግሞ ኦስቲዮፖሮሲስ እንለዋለን። this is the WHO definition of osteoporosis. so if diagnosed ከተደረገ ኦስቲዮፖሮሲስ አለበት ተብሎ ዲያግኖስ ከተደረገ it has to be treated አይደለ? so that's kind of topic treatment እና upon treatment ምንድነው እሱ our desired outcome ስንል ፋርማኮሎጂክ እና ነን ፋርማኮሎጂክ therapies are aimed at the following goals. የመጀመሪያው preventing fracture and their complication ምንም አይነት ፍራክቸር እንዳይኖር ፕሪቨንት ማድረግ፣ ኮምፕሊኬሽኑን ትሪት ማድረግ፣ ሜንቴኒንግ ኦር ኢንክሪዚንግ ቦን ሚነራል ዴንሲቲ ካለ እሱም ሜንቴን እና መጨመር፣ ፕሪቨንቲንግ ሰከንዳሪ ኮዝ ኦፍ ቦን ሎስ ሰከንዳሪ ኮዞች ካሉት እነዚያ ሰከንዳሪ ኮዞች ፕሪቨንት ማድረግ፣ ሪዲዩሲንግ ሞርቢዲቲ ኤንድ ሞርታሊቲ አሶሺየትድ ዊዝ ኦስቲዮፖሮሲስ። ሶ ነን ፋርማኮሎጂክ ቴራፒ ምንላቸው ኒውትሪሽስ ዳይት ማስተካከል፣ ካልሽየም ሰፕሊመንት ማድረግ፣ ስሞኪንግ ማቆም፣ ሚኒማል የሆነ አልኮል ኢንቴክ እና ኤክሰርሳይዝ ኤንድ ፌል ፕሪቨንሽን ማለት ነው። ላለመውደቅ ፍራክቸር እንዳያጋጥሙት መጠንቀቅ ማለት ነው። ኦል ፔሸንት they should have a balanced diet with adequate intake of calcium and vitamin D. if adequate dietary intake cannot be achieved ካልሽየም ሰፕሊመንትስ አር ኔሴሰሪ። አዲኩዌት የሆነ ካልሽየም ሌቨል ያለው ዳይት አቺቭ ማድረግ ማንችል ከሆነ ካልሽየም ሰፕሊመንት ኢዝ ኔሴሰሪ። because excessive caffeine consumption increases calcium excretion, caffeine intake should ideally be limited to 2 serving per day. so ካፌን ቡና ከሁለት በላይ የምንጠጣ ከሆነ በቀን it increases calcium excretion ይጨምራል። ስለዚህ ካልሽየም ኤክስክሪሽንን እንዳይጨምር ቡና በቀን ከሁለት በላይ መጠጣት የለብንም ማለት። ስለዚህ ካፊን ኮንሰፕሽናችን it has to be ሊሚትድ መሆን መቻል አለበት ማለት ነው። ዳይዩሬቲክ ስለሆነ ነው በነገራችን ላይ ዳይዩሬቲክ ኢፌክት አለው ካፊን። ስሞኪንግ ሲሴሽን ለምንድነው እሱ ስሞኪንግ የምናቆመው? ቢኮዝ ኒኮቲን ካለ ኒኮቲን ስሎውድ ዲ ፕሮዳክሽን ኦፍ ዘ ቦን ፎርሚንግ ሴልስ። እነዚህ ቦን ፎርሚንግ ሴሎች ፕሮዲውስድ እንዳይሆኑ ፕሮዳክሽናቸውን ስሎው ያደርጋል ኒኮቲን ማለት። ስለዚህ ፕሮዳክሽናቸው ስሎው እንዲሆን አንፈልግም። ቦን ፎርሚንግ ሴሎች በጣም መኖር መቻል አለባቸው for the bone to be formed and for the standard mineral density to be apparent. so because of this smoking cease ማድረግ አለብን ማለት ነው። again it can help to optimize peak bone mass, minimize bone loss and ultimately reduce the fracture risk. ultimately ይቀንስልናል weight bearing
aerobic and strengthening exercise can decrease the risk of fails and fractures by improving muscles. so weight bearing aerobic exerciseዎችን መንሰራ ከሆነ መስላችንን ኢምፕሩቭ በማድረግ እነዚህ weight bearing መስሎችን ስኬሌታሎች አሉ እነዚህ weight bear የሚያደርጉ በተለይ the hip and the knee skeleton ምንላቸው weight bearing ቦኖች ናቸውና እነዚህ ቦኖች with muscle በጣም ቢደገፉ መስላችን በጣም ስለሚጠነክር for strengthening purpose ያገለግላሉ ማለት ነው። so strong ከሆነ ደግሞ easily for fracture ተጋላጭ አይሆንም ማለት ነው። ሌላው ካልሲየም እና ቪታሚን ዴይሊ ኢንቴኮች ዶዞች ናቸው እዚህ ጋር የተቀመጡት ዴይሊ ካልሲየም እና የቪታሚን ዲ ማለት ነው። ሶ ኢንፋንት ከሆነ ቺልድረን ከሆነ እና ኢን አደልት ሌቭል ከሆነ ካልሲየም as well as ቪታሚን ዲ ምን ያክል ነው መውሰድ ያለበት የሚለው እዚህ ጋር ተቀምጧል። ማለት ካልሲየም 50 አመት እና ከዛ በላይ ከሆነ 1200 ፐር ዴይ መውሰድ መቻል አለበት። ቪታሚን ዲ ደግሞ እስከ 1000 መውሰድ መቻል አለበት ማለት ነው። to our main concept ስንገባ ወደ እኛን የሚመለከተን as clinical pharmacist pharmacologic therapy ወይም አንቲ ሪዞርፕቲቭ ቴራፒ ነው ማለት ነው። ሶ ምንድናቸው እነዚህ ፋርማኮሎጂክ ቴራፒ ስንል መጀመሪያ የምንጠቀመው መጀመሪያ ፎር ፋርማኮሎጂክ ትሪትመንት ከመጀመራችን በፊት ምን አይነት ፔሸንቶች ናቸው ፋርማኮቴራፒ መውሰድ መቻል ያለባቸው ስንል ሁለት አይነት ፔሸንቶች ናቸው። የመጀመሪያው patients as a high risk ወይም with a history of osteoporotic fracture if there is fracture ካለ ግዴታ መድኃኒት መጀመር መቻል አለባቸው። ፍራክቸር ካለ ኤክሰሲቭ የሆነ ፔን ስለሆነ ማለት ነው። ሌላው ደግሞ ቲ ስኮራቸው ጁዋል ኢነርጂ ኤክስ-ሬይ አብዞርቪሜትሪ ሜዠር ተደርጎ ቦን ሚነራል ዴንሲቲ ቲ ስኮሩ ከ-2.5 በታች ከሆነ መጀመር መቻል አለባቸው። ሶ መጀመሪያ ቪታሚን ዲ ሰፕሊመንት ነው የምናደርገው። ይሄ ቪታሚን ዲ ሰፕሊመንቴሽን ማለት ለምንድነው እሱ የሚጠቅመን? መጀመሪያ ላይ እንዳየነው የካልሲየም አብዞርፕሽንን ስለሚጨምርልን ነው። ኢንተስታይናል ካልሲየም አብዞርፕሽንን ማክሲማይዝ ያደርግልናል። it increases bone mineral density and reduces fracture። አደልት ከ800 እስከ 1000 ፐር ዴይ መውሰድ መቻል አለበት ካልሲየም ቪታሚን ዲ to achieve serum hydroxide concentration ቪታሚን ዲ ኮንሰንትሬሽን ከ20 እስከ 30 ናኖግራም ፐር ኤምኤል በላይ መውሰድ መቻል አለበት። when combined with calcium and vitamin D ከካልሲየም ጋር ኮምባይን ስናደርገው በጣም ሃይ የሆነ ኤፊካሲ ይኖረዋል። as well as osteoporotic fractureን ከ11 እስከ 15% ይቀንስልናል። osteoporotic fractureን ከ11 እስከ 15% ይቀንስልናል ቪታሚን ዲ ሰፕሊመንት ብናደርግ። ግን the problem with vitamin D is that it might cause hypercalcemia and hypercalciuria። ለምንድነው እሱ hypercalcemia እና hypercalciuria የሚያመጣው ቪታሚን ዲ ሰፕሊመንቴሽን? ምክንያቱም ቦዲ ውስጥ የማንን አብዞርፕሽን ስለሚጨምር የካልሲየም አብዞርፕሽን ስለሚጨምር እና አደልት የሆነ ሰው ምን ያክል ቪታሚን ዲ ነው መውሰድ ያለበት? ከ800 እስከ 1000 ዩኒት ፐር ዴይ መውሰድ መቻል አለበት ማለት ነው። ሌላው የቪታሚን ዲ ሁለት ጥቅሞች አሉት። ምንና ምንድናቸው? BMD ቦን ሚነራል ዴንሲቲን ይጨምራል አንደኛ። ሁለተኛ ምንድነው የሚያደርገው? it reduces bone fracture reduce ያደርግልናል። ካልሲየም ካርቦኔት እና ካልሲየም ሲትሬት በሁለቱ ፎርሞች ይገኛል። ሶ ካልሲየም ካርቦኔት አለ፣ ካልሲየም ሲትሬት አለ። ልዩነቱንና የትኛው ሞር ፕሪፈረብል እንደሆነ እናያለን። ሶ this calcium it prevents the secondary hyperparathyroidism and bone destruction። ሶ የመጀመሪያው it prevents secondary hyperparathyroidism ማለት secondary hyperparathyroidism ለምንድን ነው እሱ ፕሪቨንት የሚያደርገው? ዳይሬክት ካልሲየም ሰፕሊመንት ስናደርግ ብለዳችን ውስጥ ያለው የካልሲየም ሌቭል ሰፊሸንት ይሆናል። ብለዳችን ውስጥ ያለው የካልሲየም ሌቭል ሰፊሸንት ከሆነ ደግሞ ፒቲኤቾች መመረት አይጠበቅባቸውም ማለት ነው። ቦን ዲስትራክሽንንም ፕሪቨንት ያደርግልናል። ቦን ዲስትራክሽን እና ሃይፐርፓራታይሮይዲዝምን ፕሪቨንት ያደርግልናል። ግን ፍራክቸር ፕሪቨንሽኑ ግን ሚኒማል ነው። የካልሲየም ፍራክቸርን ፕሪቨንት የማድረግ አቅሙ በጣም አነስተኛ ነው። ምንም ቢሆን ግን አነስተኛ ቢሆንም ግን ቦን ሚነራል ዴንሲቲን የመጨመር አቅሙ ደግሞ ከፍተኛ ነው። ካልሲየም ካርቦኔት is a salt of choice because it is the cheapest and contains highest concentration of elemental calcium። so ካልሲየም ካርቦኔት salt of choice ነው። ለምንድነው እሱ as a salt of choice የተባለው? አንደኛ በጣም ቺፕ ነው። ሁለተኛ የካልሲየም ኮንቴንቱ እስከ 40% ካልሲየም ኮንቴንት አለው። ሶስተኛ ከምግብ ጋር ቢወሰድ ካልሲየም ካርቦኔት
ከምግብ ጋር ብንወስደው አብዞርቬሽኑ ይጨምራል ማለት ነው። ለምንድነው እሱ አብዞርቬሽኑ የሚጨምረው? ካልሲየም ካርቦኔት አይደለ ልክ ሲገባ ከምግብ ልክ ስንበላ አሲድ በጣም ይመነጫልና አሲዱ በጣም ሲመነጭ የአሲዱ መመንጨት ማንን ይበትነዋል? ካልሲየም ካርቦኔትን ይበትናል። ወደ ማን? ወደ ካልሲየምና ወደ ካርቦኔት አዮን ማለት ነው። ወደ ባይካርቦኔት አዮኖች ይፈጠራሉ ማለት ነው። ዘን ካልሲየም ብቻውን ይገባል ማለት ነው። በዚህ ሜካኒዝም ካልሲየም አብዞርቬሽን ይጨምርልናል ከምግብ ጋር ብንወስደው። ካልሲየም ሲትሬት ግን እንደዛ አይደለም። ከምግብ ጋር ብንበላው አብዞርቬሽኑ አይጨምርም አንደኛ፣ ሁለተኛ በጣም ኤክስፔንሲቭ ነው፣ ሶስተኛ ካልሲየም ኮንቴንቱ 21% ብቻ ነው። because of this our salt of choice is calcium carbonate. Maximum single dose እስከ less than 600 milligram of elemental calcium are recommended. This is because the fraction of calcium absorbed decreases with increasing dose. Calcium absorption occurs by active carrier dependent process, vitamin D dependent. ካልሲየም አብዞርቭ የሚደረገው ቀደም እንዳልነው ቪታሚን ዲ ዲፔንደንት ነው። ቪታሚን ዲ ሲኖር ነው ካልሲየም አብዞርቭ የሚደረገው። what are the adverse effects of taking this calcium? ካልሲየምን አንድ ሰው ሲወስድ ምንድነው አድቨርስ ኢፌክት ስንል it may cause constipation ሊያመጣ ይችላል። flatulence upset stomachን upset ሊያደርግ ይችላል። ካልሲየም ካርቦኔት can create gas ሃይፐርካልሲሚያ ሊያመጣ ይችላል። ሃይፐርካልሹሪያ especially in hypoparathyroid patient hypercalciuria ሊያመጣ ይችላል። in whom the renal calcium sparing effect of PTH is absent. hypercalciuria can increase the risk of calcium stone formation and nephrolithiasis over 1200 እስከ 1500 ሚሊግራም ፐር ዴይ የምንወስድ ከሆነ በተለይ ይሄ ምንድነው እሱ አድቨርስ ኢፌክት ካልሲየም በብዛት ስንወስድ ሃይፐርካልሹሪያ ያመጣል። ሃይፐርካልሹሪያ ደግሞ ምንድነው እሱ ፕሬዘንስ ኦፍ ካልሲየም in urine ነው። ካልሲየም ከኔፍሮን አልፎ በዩሬተር አልፎ ብላደር ውስጥ ገብቶ ዩሪን ሆኖ ሲወጣ ስቶን ፎርም ሊያደርግ ይችላል። በጣም ካልሲየም ሲበዛ በጣም ኮንሰንትሬትድ ከመሆኑ የተነሳ ሞኖሶዲየም ክሪስታሎች አክቹአሊ ሞኖሶዲየም ክሪስታል አይደለም ራሱ ካልሲየም በራሱ በጣም ኮንሰንትሬትድ ሲሆን ኔፍሮሊቲያስ ስቶን ፎርም ያደርጋል ማለት ነው። ስቶን ፎርም ያደርግና ማንም ብሎክ ያደርገዋል? ዩሪን ፍሎ ብሎክ ሊያደርግ ይችላል ማለት ነው። because of this ኔፍሮሊቲያስስ ሊያመጣ ይችላል ማለት ነው። ካልሲየም ስቶን ፎርም ያደርጋል። በዚህ ምክንያት አድቨርስ ኢፌክቱ ሃይፐርካልሹሪያው በጣም ብዙም ተፈላጊ አይደለም ማለት ነው። ከ1200 እስከ 1500 በተለይ የምንወስድ ከሆነ ፐር ዴይ ኔፍሮሊቲያሲስ ተጋላጭ ነን ማለት ነው። addition of thiazide diuretics for patient at risk for stone formation can result in an increase in renal calcium reabsorption. thiazide diuretics stone ፎርም ያደርጋሉ። ስቶን ፎርሜሽን ዊስኪ ናቸው። ፎር ስቶን ፎርሜሽን ብለን ለምናስባቸው ሰዎች thiazide diuretics ብንጨምር it increases tubular calcium reabsorption ይጨምርልናል ማለት ነው። ምን አየን እስካሁን? ቪታሚን ዲ አየን። ቪታሚን ዲ ኢንተስታይናል ካልሲየም አብዞርፕሽን ይጨምራል። ሌላው እስከ ኢንተስታይናል ካልሲየም አብዞርፕሽን ይጨምርናል። አደልት ዶዙ ስንት ነው? እስከ 1200 አይደለ? አይ ቲንክ እስከ 1000 ድረስ ከ800 እስከ 1000 ድረስ ነው። 1200 የካልሲየም ነው ማለት ነው። 1200 እስከ 1500 የምንወስድ ከሆነ ኔፍሮሊቲያሲስ ሊያመጣ ይችላል ማለት ነው። ከ600 በታች ነው መውሰድ ያለብን ይሄን እንዳያመጣ ማለት ነው። ኔፍሮሊቲያሲስን ፕሪቨንት ለማድረግ ካልሲየም መውሰድ ያለብን አደልት ከ600 ሚሊግራም በታች ብንወስድ ሞር ሪኮመንድ ይደረጋል። ሌላው ስለ ቪታሚን ዲ ያየነው ምንድነው? እሱ ቦን ሚነራል ዴንሲቲን ይጨምራል፣ ፍራክቸር ሪስክንም ይቀንስልናል። ካልሲየም ፍራክቸር ሪስክን ይቀንሳል እንዴ? አይቀንስም። ማንን ነው ፕሪቨንት የሚያደርግልን? ሰከንደሪ ሃይፐር ፓራታይሮይዲዝም። ለምን? ካልሲየም ብለድ ውስጥ በራሱ ስለሚበዛ ማለት ነው። ሌላው አዝ ኤ ፈርስት ላይን ቴራፒ የሚቆጠሩት ደግሞ ቢስፎስፎኔቶች ናቸው። እነዚህ ቢስፎስፎኔትስ የምንላቸው ዳር ኮንሲደርድ አዝ ኤ ፈርስት ላይን ቴራፒ ብዙ ምክንያቶች አሉት ፈርስት ላይን የሆኑበት፣ እሱን እናያለን። ሜንሊ ቢስፎስፎኔቶች አሊንድሮኔት፣ ራይዝድሮኔት፣ ኢቫንድሮኔት እና ዞለንድሮኒክ አሲድ ናቸው እና ሜካኒዝም ኦፍ አክሽናቸው ሁለት ነው። የመጀመሪያው they bind and render the hydroxyapatite crystal of bone mineral. And the second is they inhibit the adherence of osteoclast cells to the bone surface. በእነዚህ በሁለቱ ሜካኒዝም ይሰራሉ ማለት ነው። የመጀመሪያው ምንድነው እሱ የሚያደርጉት? ኦስቲዮክላስቶች
ወደ ሰርፈስ አድሄር እንዲያደርጉ ኢንሂቢት ያደርጋሉ። እነዚህ ኦስቲዮክላስት ሴሎች ወደ ቦን ሰርፈስ አድሄር ካደረጉ ከተጠጉ ምን ኢዚሊ አክቲቬትድ ይሆናሉ እና ኢዚሊ አክቲቬትድ ሲሆኑ ደግሞ እነዚህ ኦስቲዮክላስቶች ቦን ሪዞርፕሽን ይኖራል ማለት ነው። ዲግራዴሽን ኦስቲዮፖሮሲስ ይኖራል። ስለዚህ ወደ ቦን ሰርፈስ ወይም ወደ ላይኛው አካባቢ ካልተጠጉ አክቲቬት ስለማይሆኑ ቢስፎስፌኔቶች አድሄራንሱን ኢንሂቢት በማድረግ ነው የሚሰሩት ማለት ነው። ሜንሊ የምንጠቀማቸው አልንድሮኔት፣ ራይስድሮኔት፣ ኢቫንድሮኔት እና ዞሊንድሮኒክ አሲድ ነው። ሜንሊ ደግሞ በጣም በብዛት የምንጠቀመው ራይስድሮኔት እና አልንድሮኔት ለወንድ ከ65 ዓመት በላይ ላለ ሰው እንጠቀመዋለን። አልንድሮኔት እና ራይስድሮኔት ፕሪቨንት ለማድረግም እንጠቀማቸዋለን፣ ትሪት ለማድረግ እንጠቀማለን ፖስት ሜኖፖዛል ውመኖች ላይ። ዞሊንድሮኒክ አሲድን ግን ብዙም ያን ያክል ኢቫንድሮኔት አይቪ እና ኦራል አለው። ኦራሉን እንጠቀማለን። አይቪው ግን ብዙም አይመከርም አንለስ በጣም አስገዳጅ ካልሆነ በስተቀር። ሶ ኢንጀክት የሚደረጉት ኢንኮርፖሬት የሚደረጉት ዳይሬክትሊ ኢን ዘ ቦን ነው እና ሎንግ የሆነ ሃፍ ላይፍ ነው ያላቸው። አንዴ ቢስፎስፎኔቶች ኢንጀክት ከተደረጉ ከተሰጡ እስከ 10 አመት ድረስ ይቆያሉ ማለት ነው። ዚስ ሎንግ ሃፍ ላይፍ they provide greatest bone mineral density increases and fracture risk reduction. so በጣም greatest የሆነ bone mineral density as well as fracture risk reduction አላቸው። bone mineral density increases and dose dependent and greatest in the first 6 to 12 months of therapy. የመጀመሪያዎቹ ከ6 እስከ 12 ያሉት ወራቶች ላይ ደግሞ በጣም ከፍተኛ የሆነ ዶዝ ዲፔንደንት bone mineral density ይጨምራሉ ማለት ነው። በተለይ መሰጠት ከጀመሩ ከ6 እስከ 12ኛው ወር ውስጥ በጣም ሃይ ኤፊካሲ ያሳያሉ ማለት ነው። the increased bone mineral density is sustained for a prolonged period after discontinuation. even ካቋረጥናቸው በኋላ እንኳን ቢስፎስፌኔቶች ለረጅም ጊዜ እንጠቀማቸዋለን። ለረጅም ጊዜ ጥቅማቸው ላስት ያደርጋል ወይም ኮንቲኒዩ ያደርጋል ማለት ነው። even ካቋረጥናቸው በኋላ እንኳን ማለት ነው። ለምንድነው እሱ ይሄኛው ሃፍ ላይፋቸው እስከ 10 አመት ምናምን ስለሆነ ነው። so they are considered as a first line therapy. Alendronate, biosdronate and oral ivandronate, they are FDA approved for prevention and treatment of postmenopausal osteoporosis. እነዚህ አሌንድሮኔት፣ ራይስድሮኔት እና ኦራል የሚወሰዱ ኢቫንድሮኔቶች እነዚህ ሶስቱ ኦራል ኢቫንድሮኔት፣ አሌንድሮኔት እና ራይስድሮኔት they are FDA approved for prevention and treatment of postmenopausal osteoporosis. The IV ivandronate and zoledronic acid they are indicated only for treatment of postmenopausal women osteoporosis. እነዚህ IV ivandronate እና zoledronic acid ግን only for a treatment of postmenopausal women osteoporosis ነው የሚሰጡት ማለት ነው። ስለዚህ ለፕሪቨንሽን IV ivandronate ወይም zoledronic acid ልንጠቀም አንችልም ፕሪቨንት ለማድረግ only for treatment purpose ነው የምንጠቀመው። even for treatment ፕሪ ሜኖፖዛል ራሱ መጠቀም አንችልም። ወንዶች ላይ መጠቀም አንችልም። እነዚህ ሁለቱን ድረጎች መጠቀም የምንችለው ኦንሊ አንድና አንድ ፖስት ሜኖፖዛል ውመኖች ላይ ነው ማለት ነው። ሶ ለወንዶች ደግሞ ከ50 አመት በላይ ሲሆኑ ለወንዶች የምንጠቀመው ራይስድሮኔት እና አለንድሮኔቶችን ነው የምንጠቀመው ማለት ነው። ስለዚህ ለወንድ ከ50 አመት በላይ ለሆነ ወንድ የምንጠቀመው ሜዲኬሽን osteoporosis ካለበት ራይስድሮኔት እና አልንድሮኔት ነው የምንጠቀመው ማለት ነው። the use of osteoporosis prescription medication in children, pre and perimenopausal women and men younger than 50 year old is undergoing further investigation. still አሁን ስፔሻል ፖፑሌሽን ላይ ለchildren ለፕሪ and perimenopausal ወይም ሜኖፖዝ ከማየቷ በፊት አንዲት ሴት ትውሰድ ወይስ አትውሰድ የሚለው ያን ያክል የሚታወቅ ነገር የለውም። በቂ የሆነ ኢንቨስቲጌሽን አልተደረገበትም። ሶ ኮንትሮቨርሻል ነው ማለት ነው። ሶ ኦራል ባዮአቬይላቢሊቲ ኦፍ ቢስፎስፎኔት from 1 to 5% ነው። ኦራል ባዮአቬይላቢሊቲያቸው በጣም ዝቅተኛ ነውና ይሄን በጣም ዝቅተኛ የሆነውን ኦራል ባዮአቬይላቢሊቲያቸውን as well as GI ሳይድ ኢፌክታቸውን ሚኒማይዝ ለማድረግ የምንጠቀማቸው ሜካኒዝሞች አሉ። የመጀመሪያው ምግብ ከመብላታቸው በፊት ሁሌ ጧት ምግብ ከመብላታቸው በፊት እንዲወስዱ ነው የሚደረገው። ከወሰዱ በኋላ ደግሞ እንዲቆሙ ይመከራል። እስከ 30 ደቂቃ መቆም መቻል አለባቸው። ኦራል ኢቫንድሮኔት ከሆነ ደግሞ የሚወስዱት 60 ደቂቃ ነው መቆም ያለባቸው 60 ደቂቃ ነው ማለት ነው። ሌላው ኢቨን ሲወሰድ እንኳን የሚወሰደው አትሊስት በጣም ካነሰ እንኳን እስከ 180 ml
በሚደርስ ፕሌን ኦፍ ታፕ ዋተር ነው ማለት ነው። ሶ ዊዝ ኮፊ አይወሰዱም፣ ዊዝ ጁስ፣ ዊዝ ሚነራል ዋተር፣ ዊዝ ሚልክ አይወሰዱም ማለት ነው። ስለዚህ ዊዝ ፕሌን ኦፍ ታፕ ዋተር ዳት ኢዝ 180 ml ነው የሚወሰዱት ማለት ነው። አትሊስት ወይም በ6 ኦዚ ማለት ነው። ምግብ ከመብላታችን ከ30 ደቂቃ በፊት ነው የሚወሰዱት እነዚህ ቢስፎስፌኖቶች ማለት ነው። ኦራል ኢባንድሮኔት ከሆነ ደግሞ ምግብ ከመበላቱ ከ60 ደቂቃ በፊት ነው የሚወሰደው። ከተወሰደ በኋላ ለ30 ደቂቃ ይቆማል። ለአለንድሮኔት እና ራይትሮኔት ከሆነ አለንድሮኔት እና ራይትሮኔት ከሆነ ግን ኢባንድሮኔት ከሆነ ግን 1 ሰዓት ይቆማል ማለት ነው። መቀመጥ አይችልም ማለት። ስለዚህ አሁን ችግሩ ምንድነው? እሱ አልጋ ላይ ያሉ ሰዎች፣ ኪድኒ ችግር ያለባቸው፣ ውሃ በጣም መጠጣት የማይችሉ፣ ኪድኒያቸው በጣም ክሊር ማያደርግ አይነት ፔሸንቶች ከሆኑ ቢስፎስፌኖቶችን መስጠት በጣም አስቸጋሪ ነው የሚሆነው ማለት ነው። ዊክሊ አለንድሮኔት፣ ዊክሊ ኤንድ ማንዝሊ ራይትሮኔት ኤንድ monthly oral and quarterly intravenous ibandronate therapy, they produce equal bone mineral density changes to their respective daily regimen. So equal የሆነ efficacy ያላቸው most patient prefer once አብዛኞቹ ፔሸንቶች ግን በሳምንት አንድ የሚሰጠውን ቴራፒ ነው ፕሪፈር የሚያደርጉት። if a patient misses a weekly dose, it can be taken the next day, and if above 1 day has elapsed, that dose is skipped until the next scheduled ingestion. So and ሰው ራይትሮኔት ሊሆን ይችላል ወይም ኢባንድሮኔት ሊሆን ይችላል ወይም አለንድሮኔት ሊሆን ይችላል። ዊክሊ እየወሰደ ከሆነ በሳምንት እየወሰደ ከሆነ አንዴ ተሳስቶ የሆነ ቀን ሚስ የሚያደርግ ከሆነ ቶሎ ልክ እንዳስታወሰ በሚቀጥለው ቀን መውሰድ ይችላል። እንዳስታወሰ ማለት ነው። ግን ከአንድ ቀን በላይ ከሆነ ወይም ከሁለት ቀን በላይ ከሆነ ሚስ ያደረገው ደግሞ ያንን ሙሉ በሙሉ ይተውና የሚቀጥለውን ስኬጁል ጠብቆ እንደ አዲስ ስኬጁሉን ይጀምራል ማለት ነው። if a patient misses monthly dose ደግሞ ከሆነ የሚጠቀመው እስከ 7 ቀን ድረስ መውሰድ ይችላል። ከ7 ቀን በላይ ግን ልክ እንደ መጀመሪያው ይተውና የሚቀጥለውን ነው የሚጀምረው ማለት ነው። most common adverse effect, nausea, abdominal pain, dyspepsia are the most common adverse effect related to bisphosphonate. በጣም ሬር የሆነው ግን ደግሞ በጣም ከባድ የሆነው adverse effect with bisphosphonate is osteonecrosis of the jaw ነው። so osteonecrosis develop ሊያደርግ ይችላል ማለት ነው። ቢስፎስፌኖቶች ለምንድነው እሱ osteonecrosis develop የሚያደርገው? death of osteocyte አይደለ? death of osteocyte ነው። እነዚህ ለምንድነው እሱ ቢስፎስፌኖቶች አጠቃላይ ምንድነው የሚያደርጉት? ወደ ሰርፋስ እንዳይጠጉ ነው የሚያደርጉት። እነዚህ ኦስቲዮክላስት ሴሎች ወደ ቦን ሰርፋስ አክቲቬት ለመሆን እንዳይጠጉ አድሄረንሱን ኢንሂቢት በማድረግ ነው የሚሰሩት እና አክቲቬት አይሆኑም ማለት ነው። so causing osteonecrosis of the jaw ምናልባት ግን ሬር ነው። ምናልባት ኮዝ ካደረገን osteonecrosis ኮዝ ካደረገ ኦራል ክሎሮሄክሲዲን መጠቀም እንችላለን ወይም ሲስተሚክ አንቲባዮቲክስ and systemic analgesic are used based on severity እነዚህን መጠቀም እንችላለን ማለት ነው። renal function decline and acute tubular necrosis have been reported, and renal function monitoring serum creatinine is advised. Patients who are pregnant and creatinine clearance less than 30 to 35 ml per minute should not take bisphosphonate. ለምንድነው እሱ ይሄኛው ፔሸንቶቹ ሬናል ክሊራንሳቸው ከሬናል ክሊራንስ below 30 to 35 ml per minute ከሆነ ምንወስደው ቢስፎስፎኔቶችን ዊዝ 180 ml of water አይደለ? ስለዚህ በጣም ሬናል ክሊራንሱ በስርዓት መስራት መቻል አለበት ማለት ነው። ሶ ምንም አይነት ሬናል ፕሮብሌም ካለበት ቢስፎስፎኔቶችን መስጠት አስፈላጊ አይደለም ማለት ነው። ዶዝ ኦፍ ኦራል አለንድሮኔት ፎር ፕሪቨንሽን ፐርፐዝ የምንጠቀመው 5 ሚሊ ግራም ዴይሊ ነው ወይም ፐር 35 ሚሊ ግራም ዊክሊ። ፎር ትሪትመንት ፐርፐዝ የምንጠቀመው ዶዝ ደግሞ 10 ሚሊ ግራም ዴይሊ ፐር 70 ሚሊ ግራም ታብሌት 70 ሚሊ ግራም ታብሌት ዊዝ ቪታሚን ዲ እስከ 5600 ዩኒት ቪታሚን ዲ ልንጠቀም እንችላለን። as well as liquid weekly for 3 to 5 years ደግሞ 75 ml liquid መጠቀም እንችላለን ማለት። አይዲያል ዲዩሬሽን ኦፍ ቢስፎስፎኔት ግን ብዙም ዲዩሬሽን ኦፍ አክሽናቸው የሚታወቅ አይደለም። ኢቭን ሃፍ ላይፋቸው 10 አመት ከቆየ ዲዩሬሽናቸው ምን ያክል ሊሆን እንደሚችል ብዙም አይታወቅም ማለት ነው።
ሌላው እስካሁን ያየነው ፋርማኮሎጂክ ቴራፒ ኦፍ ኦስቲዮፖሮሲስ የመጀመሪያው ቪታሚን ዲ ሰፕሊመንት ማድረግ ከቪታሚን ዲ ጋር ተገናኝተው ያሉትን ነገሮች አይተናል። ካልሲየምን ሰፕሊመንት ማድረግ ዘን ከካልሲየም ጋር ያሉትን ነገሮች አየን። ፍላቹለንስ ሰልፈርስ ኢፌክቱ ምናምን ነገር አየን። ሰርድሪ ቢስፎስፎኔቶችን አየን እና አለንድሮኔት፣ ዋይዝድሮኔት፣ ዞሊንድሮኒክ አሲድ፣ ኢቫንድሮኔቶችን አየን። ለየትኞቹን ለፕሪቨንቲቭ ፐርፐዝ የትኞቹን ለትሪትመንት ፐርፐዝ እንደምንጠቀም አየን። በተለይ አለንድሮኔት እና ራይዝድሮኔት ፎር ትሪትመንት አስ ዌዘር ፕሪቨንቲቭ ፐርፐዝ እንጠቀማቸዋለን። ራይዝድሮኔት ኢቫንድሮኔት ይሄ አይቪ ኢቫንድሮኔት እና ዞሊንድሮኒክ አሲድ ግን ኦንሊ ፎር ፖስት ሜኖፖዛል ውመን ብቻ እንደምንጠቀመው አየን። አራተኛው ሚክስድ ኢስትሮጅን አጎኒስት አንታጎኒስት ቴራፒ ነው። ሚክስድ ኢስትሮጅን አጎኒስት አንታጎኒስት ራሎግዚፌን እና ባዚዶክሲፌን ናቸው የሚታወቁት። ራሎግዚፌን እስከ 60 ሚሊግራም ዴይሊ መጠቀም እንችላለን። ኢስትሮጅን አጎኒስት ኦን ቦን በት አንታጎኒስት ኦን ዲ ብረስት ኤንድ ዩትረስ። ሶ እነዚህ አጎኒስት አንታጎኒስት ናቸው ስንል አጎኒስትነታቸው ቦን ላይ አጎኒስት ናቸው፣ ዌራስ ኢን ዘ ዩተረስ እና ብረስት ላይ ደግሞ አንታጎኒስት ናቸው ራሎግዚፌኖች ማለት ነው። ሶ they are approved for the prevention and treatment of postmenopausal osteoporosis and for reducing the risk of invasive breast cancer in postmenopausal women with or without osteoporosis. So osteoporosis ኖርበትም አልኖርባትም ብረስት ካንሰር ሪዲዩስ ያደርግልናል ማለት ነው ይሄ ራሎግዚፌን። ለምንድነው እሱ ብረስት ካንሰርን የሚያክምልን የሚቀንሰው? አንታጎኒስት ስለሆነ ማላይ አንታጎኒስት ስለሆነ ብረስት ላይ አንታጎኒስት ስለሆነ ማለት ነው። it decreases the vertebral fracture and increases spine and hip bone mineral density but to a lesser extent than bisphosphonates. ከቢስፎስፎኔት ጋር ሲገናኝ ቦን ሚነራል ዴንሲቲ የመጨመር አቅሙ በጣም ዝቅተኛ ነው። ግን ሜንሊ ደግሞ ቨርተብራል ፍራክቸር ካለ ስፓይን እና ሂፕ ቦን ሚነራል ዴንሲቲ መጨመር ላይ አቅም አለው ማለት ነው ራሎግዚፌን። After discontinuation, beneficial effect is lost and bone loss returns to age or disease related rates. So ልክ ራሎግዚፌኖች ልክ እንዳቆመን ኢፌክታቸውም ይቆማል ማለት ነው። ግን ራይዝ እነዚህ ቢስፎስፎኔቶችን ስንጠቀም ግን ኢቨን ቢስፎስፎኔት መጠቀም ብናቆም እንኳን አክሽናቸው ላስት ያደርጋል አንቲል የሆነ አክል ጊዜ ቴራፒውቲክ ኢፌክቲቭነሳቸው ይቀጥላል መድኃኒቱን ብናቆም እንኳን ማለት ነው። እዚህ ጋር ግን እንደዛ አይሰራም። ዋንስ አንዴ ካቆምን ራሎግዚፌንን አክሽኑ በዛው ልክ ይቆማል ማለት ነው። it is associated with decreased breast cancer risk. hot flash ሊያመጣ ይችላል frequently in a woman recently finished menopause or discontinuing estrogen therapy. ልክ estrogen therapy የምታቋርጥ ከሆነ hot flash ሊያጋጥማት ይችላል ማለት ነው ሴቷ። contraindicated in women with active or past history of venous thromboembolism, pregnancy, childbearing potential, lactating mother, decreases lactation. So lactating mother ከሆነች መውሰድ የለባትም it is contraindicated ነው ማለት ነው። ለምንድን ነው እሱ ራሎግዚፌን for lactating mother የማይሰጠው? ላክቴሽን ስለሚቀንስ ነው። ለምንድን ነው እሱ ላክቴሽንን የሚቀንሰው ራሎግዚፌን? ማንን ላይ ሄዶ አንታጎናይዝ ስለሚያደርግ ነው? ብረስት ላይ ሄዶ አንታጎናይዝ ስለሚያደርግ ነው ማለት ነው። so it is contraindicated for mothers with lactation. Again for venous thromboembolism, for pregnancy, childbearing potential ለነዚህ ሁሉ እነዚህ ሚክስድ ኢስትሮጅን አጎኒስት አንታጎኒስት ወይም ራሎግዚፌን አይሰጥም ማለት ነው። ይሄ ሆት ፍለሽ ቀደም እንዳልነው ነው it's they are characterized by an increase in body temperature and the woman feeling hot, usually uncomfortably hot. Women describe hot flush as period of intense flushing, heat and sweating. So estrogen tends to promote lower body temperature. So estrogen ካለ lower body temperature ሜንቴን ያደርግልናልና estrogen ከሌለ ግን ቦዲ ቴምፕሬቸርን ሜንቴን ማድረግ ስለሚከብድ ቦዲ ቴምፕሬቸር ሃይር ይሆናልና ሆት ፍላሽ ያጋጥመናል ማለት ነው። ስለዚህ ኤስትሮጅን ለረጅም ጊዜ የምትወስድ ሴት ሎ ቦዲ ቴምፕሬቸር ይኖራታል፣ ሜንቴን ይደረጋል ቦዲ ቴምፕሬቸሯ። ግን ሰደንሊ ስታቆም ኤስትሮጅን ዊዝድራዋል ኮዝስ ሆት ፍላሽ ያመጣል። ምክንያቱም ኤስትሮጅን ከሌለ there will be a period of feeling hot which is uncomfortably hot, heat, sweating and flushing የሆነ ኢንቴንስ የሆነ ፍለሽንግ ይኖራል ማለት ነው።
So this is all about mixed estrogen and agonist antagonist. The next fifth drug in osteoporosis is calcitonin. No, it is secreted from the thyroid gland when the serum calcium is elevated. Calcitonin የፒቲኤች ተቃራኒ ነው። ፓራታይሮይድ ሆርሞን ተቃራኒ ልክ ለምንድነው እሱ ተቃራኒ የሚሆነው? ፒቲኤች ካልሲየም ሌቨል ሲያንስ ነው የሚመረተው ብለድ ውስጥ ካልሲየም ሌቨል ሲያንስ ፒቲኤች ይመረታል። ብለድ ውስጥ ካልሲየም ሌቨል በጣም ሲበዛ ደግሞ ካልሲቶኒን ነው የሚመረተው ከማን ነው? ከታይሮይድ ግላንድ ነው ማለት ነው። ለፕሪስክሪፕሽን ፕሮዳክት ካልሲቶኒን የያዘው የምንጠቀመው ፕሪስክሪፕሽን ፕሮዳክት ሳልመን ካልሲቶኒን ይባላል ማለት ነው። ይሄ ሳልመን ካልሲቶኒን በጣም ፖተንት ነው አንደኛ፣ ሁለተኛ ደግሞ ሎንገር ላስቲንግ ነው ዛን ማማሊያን ፎርም ከማማሊያን ፎርሙ ይልቅ ሎንገር ላስቲንግ ነው as well as potent ነው ማለት ነው። resolves as a third reserved as a third line agent because efficacy is less robust efficacy less robust ስለሆነ ካልሲቶኒን as a third line therapy ነው የምንጠቀመው ማለት ነው። indicated for post menopausal osteoporosis no data exist for men so ወንዶች ካልሲቶኒን ይጠቀሙ አይጠቀሙ የሚለው ምንም አይነት ዳታ የለም። only vertebral fracture have been documented to decrease the intranasal calcitonin therapy. So vertebral fracture have been documented to decrease with intranasal calcitonin therapy. So calcitonin intranasally formulate የተደረገ አለ። ይሄንን calcitonin intranasally ብንወስድ ኢምፕሩቭ ያደርጋል ተብሎ በእርግጠኝነት የተነገረለት ለቨርተብራል ፍራክቸር ነው ማለት ነው። ሶ አንሶ ቨርተብራል ፍራክቸር ካለበት ኢንትራናሳል ካልሲቶኒን ቢወስድ ይመከራል ማለት ነው። ምክንያቱም ዶክመንቶች ስላሉ with intranasal calcitonin intake there is improvement in vertebral fractures. So intranasal calcitonin provide pain relief to some patients with acute vertebral fracture. Prescribed for short-term treatment, which is 4 weeks and should not be used in place of other more effective and less expensive analgesics. So ሌሎች more effective እና less expensive የሆኑ analgesic ባሉበት in place እሱን ተክቶ እንዲወሰድ አይፈቀድም። ግን for a short term pain reliever ነው ማለት ነው ካልሲቶኒን። pharmacokinetics of calcitonin 3 to 5% በአቬይላቢሊቲው half life እስከ 18 ደቂቃ ድረስ if taken with intranasal administration ዶስ ኢንትራናሳል ዶስ እስከ 200 ዩኒት ፐር ዴይ ሊወሰድ ይችላል። ሰብኩታኔስ አድሚኒስትሬሽን ሰብኩታኔስሊ ደግሞ የሆነ ካልሲቶኒን የምንወስደው ከሆነ እስከ 100 ዩኒትስ ፐር ዴይ አቬይላብል ነው but rarely used because of more adverse effect። ግን ሰብኩታኔስሊ 100 ዩኒት ኦፍ ካልሲቶኒን መውሰድ በአድቨርስ ኢፌክቶች በጣም ብዙ ስላሉት ብዙ ማንጠቀመው ማለት ነው። ሰብኩታኔስ አድሚኒስትሬሽንን ኖዣ ፍለሺንግ local inflammation and costume ከባድ ነው የሚሆነው ማለት ነው። So this is all about calcitonin therapy. The sixth therapy is estrogen therapy ET. So estrogen they are FDA indicated for prevention of osteoporosis for a woman at significant risk and for whom with osteoporosis medication cannot be used. So ሌሎች osteoporosis medicationዎችን መውሰድ የማንችል ከሆነና osteoporosis prevent ማድረግ ከፈለግን እና ሌሎች ኦስቲዮፖሮቲክ ሜዲኬሽኖች ሪስፖንስ የማታሳይ አይነት ሴት ከሆነች ኤስትሮጅን ቴራፒን መጠቀም እንችላለን ማለት ነው። it can be a good choice for a woman going through early menopause when positive bone effect are needs in addition to vasomotor symptom reduction. So in addition to the vasomotor symptom reduction ፕሪሜኖፖዝ ሜኖፖዝ ከመግባቷ በፊት ከሆነ ኤስትሮጅን ቴራፒን ብትወስድ ሞር ይመከራል። ምክንያቱም ፖስት ሜኖፖዛል ቢሆን አለንድሮኔት እና ራይድሮኔት ቤስት ኦፕሽን ናቸው የሚሆኑት ፖስት ሜኖፖዛል ቢሆን ማለት ነው። ግን ኢን ኬዝ ኦፍ ዚስ ፕሪሜኖፖዛል ላይ ኤስትሮጅን ቴራፒ ብንጠቀም ኢን አዲሽን ቱ ዲ ኦስቲዮፖሮቲክ ትሪትመንት ቬዞ ሞተር ሲምፕተም ሪዳክሽን ላይ ፓርቲሲፔት ያደርጋል ኤስትሮጅን ቴራፒ እና ሞር ተመራጭ ነው የሚሆነው ማለት ነው። ፎር premenopausal woman estrogen therapy is preferable. Oral and transdermal estrogen at equivalent dose have similar bone mineral density. So oral እና transdermal estrogen at equivalent dose they have similar የሆነ bone mineral density effect አላቸው ማለት ነው። The effect on bone mineral density is dose dependent. የኤስትሮጅን effect on bone mineral density dose dependent ነው። አንደኛ with some benefit seen with lower estrogen doses. However, fracture risk reduction has not been demonstrated with lower dose. Fracture risk ግን
ዊዝ ሎወር ዶዝ ብዙም ዶዝ መጨመር መቻል አለብን ፍራክቸር ሪዲዩስ ለማድረግ ማለት ነው፣ ሪስኩን ሪዲዩስ ለማድረግ። when estrogen therapy is discontinued bone loss accelerates and fracture protection is lost። ልክ እንደ ካልሲቶኒን እንደ ኤስትሮጅን ሁሉ ኤስትሮጅን ሚክስድ አጎኒስት አንታጎኒስት ላይ እንዳየነው ልክ ስናቋርጣቸው እነ ራሎክሲፌንን አክሽናቸው ወዲያው እንደሚቆም ሁሉ የኤስትሮጅን ቴራፒም ልክ ስናቋርጠው ቴራፒውቲክ አክሽኑ ይቆማል፣ ፍራክቸር ሪስኩ ሬቱ ድሮ በነበረበት ይቀጥላል ማለት ነው። ይሄኛው ግን ቢስፎስፎኔቶች ሆኖ ቢሆን ኖሮ እና አለንድሮኔት ራይዝድሮኔት ሆኖ ቢሆን ኖሮ ፍራክቸር ሪስካቸው በዛ ልክ አይቀንስም፣ ወይም ቴራፒውቲክ አክሽናቸው መድኃኒቱ ሲቋረጥ አብሮ አይቋረጥም፣ ይቀጥላል የሆነ ያክል ማለት ነው። ሌላው የመጨረሻው ነው አክቹአሊ ሁለት ናቸው፣ ቴስቶስትሮን እና ታያዛይድ ዳይሬቲክስ as well as glucocorticoid induced osteoporosis ካለ ማኔጅ የሚደረግበት አለ። ሶ ቴስቶስትሮን ሚታይል ቴስቶስትሮን እና ቴስቶስትሮን ኢምፕላንት ነው። ይሄኛው FDA approved አይደለም፣ ግን ደግሞ for prevention of osteoporosis approved አይደለም፣ ግን እንጠቀመዋለን ለኦስቲዮፖሮሲስ። በተለይ with hypogonadal symptom ካለ ወንዶች የሚሆኑ ሴቶች hypogonadal symptom ካለ እና if hypogonadism ወይም decreased functional activity of the gonads which are the test and the ovary, if it causes secondary osteoporosis, we might be able to use methyl testosterone or testosterone implants. Women receiving oral methyl testosterone dose is 1.25 to 2.5 milligram daily, ወይም testosterone implant 50 milligram implant የሚደረግ every 3 months had increased bone mineral density ይጨምራል ማለት ነው ቴስቶስትሮን ሌቨል። ታያዛይድ ዳይሬቲክስ እነዚህ ዩሪን ካልሲየም ሪአብዞርፕሽንን በመጨመር ነው የሚሰሩት፣ ካልሲየም ሪአብዞርፕሽንን በመጨመር ነው የሚሰሩት ኤክስክሪት እንዳይደረግ በሬናል ሲስተም ማለት ነው። ፕሪስክራይቢንግ them solely for osteoporosis is not recommended፣ ግን ኦስቲዮፖሮሲስ ላለበት ሰው ታያዛይድ ዳይሬቲክስ ብቻውን ብናዝ በቂ አይሆንም ማለት ነው። ሶ ሜንሊ የሚመከረው for osteoporosis who require diuretic therapy ለሚያስፈልጋት ሴት እና glucocorticoid therapy with 24 hour urinary calcium excretion above 300 ሚሊግራም ከሆነ በእነዚህ በሁለቱ ምክንያቶች ከነዚህ ከሁለቱ ጋር diuretic therapy የሚያስፈልጋት ከሆነ እና glucocorticoid therapy ተጠቃሚ ከሆነ thiazide diuretics አንድ ላይ መሰጠት ይችላል ማለት ነው። ሌላው ግሉኮኮርቲኮይድ ኢንዲዩስድ ኦስቲዮፖሮሲስ ነው። ይሄኛው ግሉኮኮርቲኮይዶችን በተለይ መውሰድ በጀመርንባቸው በመጀመሪያዎቹ ወራት ከ6 እስከ 12 ባሉት ወራቶች ውስጥ በጣም ከፍተኛ የሆነ ቦን ሎዝ ያመጣል ማለት ነው። ሶ ሎው ቱ ሚዲየም ዶስስ ኦፍ ኢንሄልድ ግሉኮኮርቲኮይዶች have no appreciative effect on bone mineral density and fracture risk። so inhaled glucocorticoids at low dose የሚሰጡ ከሆነ ያን ያክል ችግር የለባቸውም፣ ግን እነዚህ ኦራሊ የሚወሰዱ for a long time የሚወሰዱ ለምሳሌ እነ ፕሬዲኒሶን 5 ሚሊግራም ወይም ከዛ በላይ ዴይሊ የሚወሰድ ከሆነ በተለይ አትሊስት ከ6 ወርና ከዛ በላይ የሚወሰዱ ከሆነ በጣም ሪስኪ ናቸው ማለት ነውና አንድ ሰው ፕሬዲኒሶን የሚወስድ ከሆነ ከ5 ሚሊግራም እና ከዛ በላይ for at least even ለ6 ወር የሚወስድ ከሆነ ቦን ሚነራል ዴንሲቲው ሜዠር ማድረግ አለበት፣ ኦስቲዮፖሮሲስ እንዳይጋለጥ ቦን ሚነራል ዴንሲቲው ቼክ ማድረግ ሜዠር ማድረግ አለበት እና ጁዋል ኢነርጂ ኤክስ-ሬይ አብዞርፕሽን መሰራት አለበት እና at least 1500 ካልሲየም ኤሌመንታል ካልሲየም ሪሲቭ ማድረግ መቻል አለበት። as well as ቪታሚን ዲ ከ1200 ቪታሚን ዲ መውሰድ መቻል አለበት ማለት። ስለዚህ 1500 ሚሊግራም ካልሲየም እና 1200 ዩኒት ኦፍ ቪታሚን ዲ as well as ሄልዚ የሆነ ቦን ላይፍ ስታይል ሊኖረው ይገባል ግሉኮኮርቲኮይድ ተጠቃሚ ከሆነ ማለት ነው። so this is all about the treatment related to osteoporosis pharmacologic treatment እስካሁን ያየነውን ይመስላል። ስፔሻል ፖፑሌሽን ቅድም እንዳየነው ነው ላይክ ቺልድረን ላይ ያን ያክል ብዙም ሰፊሸንት የሆነ ዳታ የለንም። ፕሪሜኖፖዛል ውመን ላይም ያን ያክል ሰፊሸንት ዳታ የለንም። ግን ሜሊ ደግሞ ሬር ስለሆኑ ነው ኦስቲዮፖሮሲሶች ሜሊ የሚከሰቱት ፖስት ሜኖፖዛልና ከ65 ዓመት በኋላ ወንዶች ላይ ነው የሚከሰቱት። ከዛ በታች ያሉት ነገሮችና ከዛ ውጭ ያሉት ነገሮች ያን ያክል ኢፌክቲቭ የሆነ ዳታ የለንም። ኢፌክቲቭ የሆነ
ራንዶማይዝድ ኮንትሮል ትራያል ላይ ቤዝድ የሆነ ሪሰርች የለንም ማለት ነው። ሶ ሊሚትድ የሆነ ኢንፎርሜሽን ነው ያለን። ሶ ፕሪሜኖፖዛል ከሆነ ያው ኤስትሮጅን ብንጠቀም ጥሩ ነው። ፖስት ሜኖፖዛል ከሆነ ደግሞ ሜንሊ ፖስት ሜኖፖዛል ከሆነ መጠቀም ያለብን ራይዝድሮኔት እና አልንድሮኔቶች ቤስት ናቸው ፎር ቦዝ ፕሪቨንቲቭ ኤንድ ትሪትመንት ሜካኒዝም። ፕሬግናንሲ ካታጎሪያቸው የአልንድሮኔት፣ ራይዝድሮኔት፣ ኢባንድሮኔት እነ ሳልመን ካልሲቶኒን አዝ ዌል አዝ ሪኮምበረንት የሆነው ፓራታይሮይድ ሆርሞን ካታጎሪ ሲ ናቸው። አልንድሮኔት፣ ራይዝድሮኔት፣ ካልሲቶኒን፣ ፓራታይሮይድ ሆርሞን የምንላቸው ካታጎሪ ሲ ሲሆኑ ዞሎንድሮኒክ አሲድ ካታጎሪ ዲ ነው። ራሎግዚፌን ካታጎሪ ኤክስ ነው፣ ጭራሽ አይሰጠም፣ ኮንትራኢንዲኬትድ ኢን ፕሬግናንሲ። ኤስትሮጅኖችም ራሎግዚፌን በራሱ ኤስትሮጅን ሚክስድ ኤስትሮጅን አጎኒስት አንታጎኒስት አይደለ፣ ከኤስትሮጅን ጋር ይመሳሰላል። ሁለቱ ራሎግዚፌን እና ኤስትሮጅን ፕሬግናንሲ ካታጎሪ ኤክስ ናቸው፣ ኮንትራኢንዲኬትድ ኢን ፕሬግናንሲ ማለት ነው። ምክንያቱም ፌታል ዳሜጅ ሊያመጡ ስለሚችሉ። ኦልደር አደልት ላይ ኦስቲዮፖሮቲክ ፍራክቸር ኤንድ ፖስት ፍራክቸር ሞርቢዲቲ ኤንድ ሞርታሊቲ ኢንክሪዝ ዊዝ ኤጅ። ሶ ዊዝ ኤጅ እንደሚጨምር አይተናል። በተለይ ከ65 ዓመት በላይ ይጨምራል። ሶ ኤፊካሲ እና ኢፌክቲቭነስ ኦፍ ኦስቲዮፖሮቲክ ሜዲኬሽን ያን ያክል ሊሚትድ ያን ያክል በቂ የሆነ ኢንፎርሜሽን የለም፣ ሊሚትድ ነው። ሶ ዌን ዲሳይዲንግ ዌዘር ኦር ኖት ቱ ዩዝ ፕሪስክሪፕሽን ሜዲኬሽን ኢን ኦልደር አደልቶች ላይ ፕሪስክሪፕሽን እንጠቀም ወይስ አንጠቀም የሚለውን ከማየታችን በፊት ኮንሲደር መደረግ ያለባቸው ነገሮች አሉ። እነዚህ ሪሜኒንግ ላይፍ ስፓን፣ አቢሊቲ ቱ ቴክ ኤንድ አፎርድ ሜዲኬሽን፣ ኮግኒቲቭ ፈንክሽን፣ ስዋሎዊንግ አቢሊቲ፣ ጂአይ ዲስኦርደር፣ ፖሊፋርማሲ ምናምን የሚሉትን ነገሮች ኮንሲደር መደረግ መቻል አለባቸው ማለት ነው። ሌላው ኦራል ቢስፎስፎኔት አድሚኒስተር ስናደርግ ቻሌንጆች አሉ እና ኦራል ቢስፎስፎኔቶችን አድሚኒስተር ስናደርግ ያሉት ቻሌንጆች አንደኛው ኢፍ ቤድ ባውንድድ ፔሸንት ከሆነ ኦራል ቢስፎስፎኔቶች ምንድናቸው? መቆም መቻል አለበት አይደለ? ወይ መቀመጥ ወይ መቆም አለበት ግዴታ እና ዊዝ 180 ኤምኤል ነው መውሰድ ያለበት። ዲፊካልቲ ስዋሎዊንግ ካለበት ኦራል ስለሆነ፣ ሃብ ፍሉድ ሪስትሪክሽን ካለበት ፎር ካርዲዮቫስኩላር ኦር ኪድኒ ዲሲዝ ፍሉድ ሪስትሪክሽን ካለበት ቢኮዝ ቱ ሚኒማይዝ ዜር ጂአይ ሳይድ ኢፌክት አዝ ዌል አዝ ቱ ኢንክሪዝ ዜር ባዮአቬይላቢሊቲ። እነዚህ ቢስፎስፎኔቶች አድሚኒስተር ሲደረጉ ዊዝ ላርጅ አማውንት ኦፍ ዋተር ነው አድሚኒስተር የሚደረጉት። ቢኮዝ ኦፍ ዚስ ፍሉድ ሪስትሪክሽን ካለ ከባድ ነው የሚሆነው እነዚህን አድሚኒስተር ማድረግ ማለት ነው። ዞው ዜይ አር ዲ ፈርስት ላይን ኤጀንትስ ኢን ትሪቲንግ ዲ ኦስቲዮፖሮሲስ forget to drink adequate amount of fluid or stay upright for the given time። የሚረሱ አይነት ሳይኮቲክ ፔሸንቶች ከሆኑ ወይም ከዋጡ በኋላ መቆም ወይም መቀመጥ አለባቸው ለ30 እና ለ60 ደቂቃ 60 ደቂቃ አይባንድሮኔት ከሆነ ማለት ነው። ሌላው ራይዝድሮኔት እና አልንድሮኔት ከሆነ 30 ደቂቃ በቂ ነው መቆም ወይም መቀመጥ ከተወሰደ በኋላ መድኃኒቱ ጠዋት ላይ ማለት ነው፣ ከምግብ በፊት ከ30 እና ከ60 ደቂቃ በፊት። ሶ የሚረሱ ከሆነ ይሄንን ራሱ ከባድ ነው የሚሆነው ማለት ነው። ሌላው ክሮኒክ የሆነ ኪድኒ ዲዚዝ እንዴት ነው ከኦስቲዮፖሮሲስ ጋር የሚገናኘው ስንል ያው ሲኬዲ ክሮኒክ ለሆኑ በሽተኞች በጣም ህመምተኞች ኤክስትራ ፒቲኤች ይመረታልና ይሄ ኤክስትራ ፒቲኤች ከታይሮይድ ሆርሞን ከወጣ በኋላ ምንድነው እሱ የሚያደርገው? ኤክስትራ ፓራታይሮይድ ሆርሞን ካልሽየምን ፍሮም ቦን ያወጣዋል ማለት ነው። እና ክሮኒክ ኪድኒ ታማሚዎች ለረጅም ጊዜ አንደኛ ካልሽየም ከቦን መውጣቱ ቦን ሚውራል ዴንሲቲን ስለሚቀንስ ኦስቲዮፖሮሲስ ያመጣል። ሁለተኛ ለረጅም ጊዜ ኪድኒ ማትሰራ ደግሞ ከሆነ ሚውራል ዴንሲቲ ባላንስ ማድረግ አትችልም ማለት ነው። ይሄኛው ኦስቲዮፖሮሲስ ያመጣልናል። ፎር ፔሸንትስ ዊዝ ኦስቲዮፖሮሲስ ኤንድ ክሬቲኒን ክሊራንስ ሌስ ዛን ክሬቲኒን ክሊራንስ ከ30 እስከ 35 ኤምኤል ፐር ሚኒት በታች ከሆነ ክሬቲኒን ክሊራንስ ቢስፎስፎኔቶችን መጠቀም አይቻልም ማለት ነው። ለምንድነው እሱ? with a large amount of water ስለሆነ የሚሰጡት ሬናል ግዴታ መስራት አለበት ማለት ነው ቢስፎስፎኔቶችን መጠቀም። ኢቨን ዶ ፈርስት ላይን ድረግ ቢሆኑ እንኳን ፈርስት ላይን ኤጀንቶች ቢሆኑ እንኳን አንጠቀማቸውም ሬናል ፕሮብሌም ካለ ማለት ነው። ቢስፎስፎኔትስ have been associated with nephrotoxicity. Zoledronic acid has been associated with an acute tubular necrosis like reduction in GFR. So evaluation therapeutic outcome ሶ አትሊስት አኑዋሊ ኤግዛሚንድ መደረግ መቻል አለበት። የመጀመሪያው ፍራክቸር ሪስኮች ቼክ መደረግ አለባቸው።
ቦን ፔን ዲሳቢሊቲ ቼክ መደረግ አለበት። ሌላው ኤቭሪ አትሊስት በአንድና በሁለት ዓመት ውስጥ ጁዋል ኢነርጂ ኤክስሬይ አብዞርቪሜትሪ መሰራት መቻል አለበት። ይሄኛው የሚሰራው ቦን ሎስ እና ትሪትመንት ሪስፖንሱን ለማወቅ ነው። ሞር የሆነ ፍሪኩዌንት ሞኒተሪንግ ያስፈልጋል። ሜቢ ዋረንትድ ኢን ፔሸንትስ ዊዝ ኮንዲሽንስ አሶሺየትድ ዊዝ ሃየር ሬት ኦፍ ቦን ሎስ ሶ ግሉኮኮርቲኮይድ የሚጠቀሙ ከሆነ ወይም ትራንስፕላንቴሽን የሚጠቀሙ ከሆነ ሞር ፍሪኩዌንት የሆነ ክትትል ያስፈልጋቸዋል ማለት ዲስ ኢዝ ኢቫሉዌሽን ኦል አባውት ዲ ኢቫሉዌሽን ኤንድ ቴራፒውቲክ አውትካምስ ኦፍ ኦስቲዮፖሮሲስ so this is all about osteoporosis. In the next video we will see about osteoarthritis. so እስካሁን ያየነው ኦስቲዮፖሮሲስ ነው። ረጅሙ ትንሽ ወሰብሰብ የሚለው ኦስቲዮፖሮሲስ ነበረ። ከዚህ በኋላ ያሉት ግን የሆነ አክል በጣም ቀላል ናቸው ማለት ነውና ስላይዳቸውም ያን አክል ብዙ አይደለም። osteoarthritis then rheumatoid arthritis ከዛ gout and hyperuricemia ነው የምናየው። so thanks for watching. Don't forget to subscribe and comment.